ተናስተልኝ እንደምናችሁ አክቹአሊ ለምን እኔ መጀመሪያ እንደተሰጠኝ አላውቅም። የሚዲያም ሰው አይደለሁም። ግን ይህንን ጥሪ በምቀበልበት ወቅት ምንድነው የምናገረው እያልኩኝ እንትን ስል ለካ ሰሞኑን 50ኛ ዓመት ነው መሰለኝ የኢቲቪ እና ብሎግ ላይ ነው ያነበብኩት። ብሎገሩ ምን ይላል? ልጅ እያለሁኝ አለ መንገድ ለመሻገር ከዚያ ከጣቢያው እንግዲህ አሮን ወን ምን ዓመተ ምህረት እንደሆነ ለሻገር ስል ጣቢያው በጣም ከባድ መሳሪያ የያዙ ሰዎች ይጠበቃል አለ እና ቀስ ብዬ ሲሄድ ይመጡና ፈጠን ፈጠን ብለህ ተሻገር ይሉኛል አለ። አንድ ቀን አለ አንድ ጠና ያሉ ሰው ከኔ ጋር ነበሩና እዛ እንትኑ ላይ ቀርቡ ላይ ምንድነው እሱ ብዬ ስጠይቃቸው አታውቅም እንዴ ይሄ እኮ ነው ሰውን አእምሮውንም ፍላጎቱንም የሚቆጣጠሩበት ይሄ ነው ገዢዎች ብለዋለኝ አለ። ጣቢያውን ማለቱ ነው። እሱ ወደ ላይብራሪ ነበር የሚሄደው እና አልኩኝ እውነትም ሚዲያ ቬሪ ኢምፖርታንት መሆኑ ከታወቀ ቆይቷል አልኩኝ። በዚያ ምክንያትም ነው ወንድሞቼና እህቶቼ የትም ሀገር መጀመሪያ ለውጥ ሲመጣ ወታደሮች ቀድሞ ማስታወቂያ ሚኒስቴርን የሚይዙት ያንን ነው እንጂ ቤተ መንግስቱን አይደለም ቀድሞ የሚይዙት። በዚያ አይነት ነው እንግዲህ ሚዲያን ኢምፖርታንሱን ለማወቅ የምንችለው። በተለይ በቅርብ ጊዜ ሚድል ኢስት ውስጥ አረብ ስፕሪንግስ የሚባል ሌላም ንቅናቄዎች በሚዲያ ነው፣ በሌላ ነገር አይደለም። ስታብሊሽድ የሆነ ሚዲያ ሲያጡ በሶሻል ሚዲያ በአሁን ደግሞ ኢሳት፣ ቢቢኤን የቀሩትም ዲያስፖራ ላይ ያሉት ሚዲያዎች በሚያራምዱት የኦሮሞም ሚዲያ አለ። በዚያ አይነት ነው ሰውን ለመሳብና አእምሮውን ወደ ትግል ለማምጣት የሚቻለው። እንግዲህ 15 ደቂቃ ብዙ ነው ለኔ። ትልቁ ነገር ምንድነው? ኢንሰረክሽን ወይም ይሄ የህዝብን ቁጣ ለማስነሳት በጣም አስፈላጊና ወቅታዊ ጊዜ ነው። አሁን በተለይ ሚዲያዎች በአሁኑ ሰዓት ተባብረው የኦሮሞ ወንድሞቻችን ስለተነሱ ብቻ አይደለም፣ ከዚያ በፊት ሙስሊሞቹ ስለተነሱ ብቻ አይደለም፣ ይሄ ሁሉ ፈርታይል የሆነ መሬት ፈጥሯል ለውጥ። እዛ ላይ ለመስራት እንግዲህ ሁላችንም ኃላፊነት አለብን። ብዙ ጊዜ ፌስቡክ እንገባለን፣ ስንቶቻችንን ሼር የምናደርግ፣ ስንቶቻችንን ዝም ብለን አይተን አልፈን የምንሄድ፣ ኢንፎርሜሽኑን ለራሳችን ብቻ እናስቀራለን ማለት ነው። እንደዛ ሲሆን እንግዲህ አንድ ምሳሌ አለ። በአንድ ወቅት እቺ ምሳሌ አንድ ስብሰባ ላይ ተናግሬያት ነበር። በአንድ ወቅት ትልቅ ጎርፍ ፍለድ ይመጣል። አንድ አካባቢ ይመጣና ሰውየው ተንጠልጥሎ ዛፍ ላይ ይወጣል። ጀልባ ይመጣለታል። አይ እኔ እግዚአብሔር ነው የሚያድነኝ ጀልባ አልፈልግም ይላል። ሄሊኮፕተር መጣ፣ እሱንም አልፈልግም እግዚአብሔር ነው የሚያድነኝ አለ። ውሃው ወደ ላይ ከፍ እያለ ይዞት ሄደ፣ ሞተ። ፈጣሪው ፊት ሲቀርብ እንዴት ነው ያዳንከኝ ብሎ ፈጣሪውን ይጠይቃል። ጀልባ ልክ የለህ፣ ሄሊኮፕተር ልክ የለህ፣ እምቢ አልክ፣ እኔ ምን ላድርግህ ብሎታል። አሁን እነዚህ ኦፖርቹኒቲዎች እኛ ካልሰራንባቸው በስተቀር ዋጋ የላቸው። የኦሮሞም እንቅስቃሴ ይሁን የአማራውም እንቅስቃሴ በጎንደር አካባቢ የሙስሊሙም እንቅስቃሴ ተቃውሞም ቢሆን ለሁላችንም እነሱ እንዳወጡት የድራማ ማንቂያ ደውል ደግሞ ለእኛ ይሄ ነው።
ንንቃ ተኝተናል ስለምር ውስጥ ነው ያለነው በአንድነት ሆነን ጎሳ ሃይማኖት ሳይለየን በዚህ ዙሪያ ህዝቡን ማንቃት መቻል አለብን በተለይ አንዳንድ ስብሰባ ዛሬ ኦፍ ኮርስ ሱፐር ቦል ስላለ ብዙ ሰው ያልመጣው እና በእንደዚህ አይነት ሪሊ እንትን መሸንገል አልነበረብንም ዛሬ ሁሉ ወንበር በተያያዘ ነበር በጣም ክሩሻል የሆነ ኢሹ ነው የሚዲያ ኢሹ አንድ ሰው ሲነግሩኝ ከአዲስ አበባ ባርበር ሾፕ ነው ያላቸው እና እኛ ጸጉራችንን ለማስተካከል እንኳን ሳንፈልግ ሄደን ቁጭ እንላለን አሉ ጢማቸውን በየቀኑ ለማለምን እየጠበቁ ኢሳትን ያዳምጣሉ በዚያ ይሄ በጣም ኢምፖርታንት ነው ወንድሞቼና እህቶቼ አንድ ሚዲያ በመንግስት ቁጥጥር ስር ያለ በየቀኑ ህዝቡን የሚዋሽ የሚያታልል ሚዲያ ሊታመንበት ሊቀበሉት ልንቀበለውም ህዝባችንን ሊያስተምር አይችልም በምንም አይነት እንዲያውም ሙስሊሙ ህብረተሰብ ከዚህ በፊት የኢድ ሰላት ወይም የአረፋ ሰላት ወጥተው ከመስቀል አደባባይ ወይ ከስቴዲየሙ ሲመለሱ በዚያ ነው የሚያልፉትና ፊታቸውን ያዞሩና ኢቲቪ ሌባ ይሉ ነበር እንግዲህ in hundreds of thousands ኢቲቪ ሌባ ያሉ በዚያ ያልፋሉ ሌብነቱን ሁሉም ተገንዝበዋል እንዲያውም የኢትዮጵያን ሚዲያ የሚያዳምጡት አገር ቤት ያሉት ለመደበር ነው ይሉታል fortunately ሳተላይት አለ ዲሽ በየቦታው ተሰቅሏል ያዳመጡ ነው ቅርብ ጊዜ አይታችኋል የሚሰሩት ስራ ሲያጡ በየጣራ ላይ የወጡ ዲሽ ያሰበሩ ይጥሉ ነበር this much መንግስት የኢትዮጵያ መንግስት ሚዲያን ይፈራል ሚዲያን ማለት ማወቅን ይፈራል ህዝቡ እንዲያውቅ አይፈልግም እና በዚህ በሚዲያ በኩል የሚሰሩ ስራዎች ብዙ ናቸው በተለይ ህዝብ በመቀስቀስ ኢንሰረክሽን በእውነት ለመናገር ነው በአሁኑ ሰዓት የሚያስፈልገው ህዝቡ ብሎ መነሳት ብቻ ነው ያንን ለማድረግ ሚዲያዎች ትልቅ ስራ ይጠበቅባቸዋል በተረፈ ደቂቃዎችን በሚቀጥለው ተናጋሪ ያሳልፋለሁ thank you very much ደህና CPJ Committee to Protect Journalists she is Kerry Peterson she is an African Research Associate so I will invite Ms. Kerry Peterson here to speak about the media jamming and mass uprising in Ethiopia and some other issues. So, hello. It's a great honor to be here and speaking to all of you today. I apologize in advance. I'm losing my voice a little bit, so I will keep it short. It seems appropriate that coming to speak to journalists who represent the voice of the voiceless that I would lose my own voice, so I apologize. So for those of you who don't know, the Committee to Protect Journalists, while we're based in the United States, we work all over the world to defend press freedom, trying to ensure that journalists can work anywhere without fear of reprisal or attack or arrest. And there is no shortage of abuses of the press in Ethiopia, as you all know, particularly of late. And so one of the things that I guess, I wanted to limit my time here because there are so many people in the room who can speak with so much more personal narrative of their experiences with the repression in Ethiopia. But one of the things that really struck me is that in the year and a half that I have worked in this position at CPJ, I work on the entire continent. And I would say that abuses of the press in Ethiopia probably take up half of my job. So in the context of the entire continent, it is, almost half of my time is spent dealing with journalists and bloggers and freedom of expression issues that come out in times like the Oromo protests that we've seen in the last few weeks. As you know, there are currently 10 journalists, so 10 cases that we're working on who are imprisoned. Only 5 of them at this point have known convictions. One of them hasn't been charged, the others are awaiting trial.
And the challenge for us when it comes to addressing those abuses is not just sort of seeing and documenting the cases of what happens. A journalist who's attacked during a protest, a journalist who writes a column and gets criticized for it or gets hauled in for questioning, or whose family is approached, or who receives threatening phone calls, all of which we receive pretty regularly. The bigger challenge is figuring out what levers we can pull or where can we put pressure to try and bring about change. It is not up to me to tell the story of Ethiopia. It's up to me to help protect the journalists who can tell the story for themselves. You don't need an American or a Canadian to tell your story for you. You need some space to be able to do it on your own. And the continued repression of journalists, the continued use of anti-terror laws to tighten that space, the continued abuse by police and special forces of civil society limits that space and closes that space such that those stories can't be told. And so, you know, I can tell you about the protests. You know, well over 140 people have been killed. Countless others have been arrested, questioned, detained, released, abused. But for us, what it comes to now is looking at what channels can CPJ work within to help you. Is it working through an American State Department to try and see if diplomacy is a way to make a change? Is it working with the UK to try and change this image of, you know, Ethiopia has maintained this image of being the aid darling and the development darling of the world while simultaneously cracking down on its population in a way that is, you know, not only inappropriate, but in fact the very antithesis of the change and development they claim to have. A country that is doing as successfully as they would have us believe they are is not a country that has 10 million people in need of emergency food aid. And so the reality is that until such time as we are able to find a way to change that, until such time as we can say that no real democracy is a democracy where the ruling party gets 100% of the seats, you know, that's not a meaningful space where that can come about. And so, you know, I'm sort of honored to be here and humbled to be here, but I look around the room and I see the faces of people who know most of what I'm saying. I see you nodding, I see you smiling, you know these things to be true in a way that I certainly can't. And so I would wrap up quite quickly by saying, you know, CPJ has been doing the work that it does for a long time, and one of the things that it very much focuses on primarily is research and advocacy. We also do emergency assistance. We do aid journalists in need of things right away, but primarily we focus on our research. And one of the things that struck me, and again, I haven't been there for very long, was that in July, we got a phone call that a journalist who's in this room was released. And one of the things that was quite interesting to me to see was that the organization, which is typically split by region, so you have an Africa team, a Middle East team, an Asia team, the news that Riot Alemu had been released was such a wave of relief to everybody because Ethiopia has been such an intense fight for CPJ. It has been one of the worst abusers, and it is you who have suffered as a result. And so to the bottom of my heart and back, all I can say is we know that struggle, and across all regions, across the entire organization, you know, we are fighting as tirelessly as we can to help you however we can. And we rely on information from you in order to do a better job of that. So thank you for what you do. ጤና ይስጥልን። በመጀመሪያ ደረጃ ላይ ይሄንን ፕሮግራም ላዘጋጁት የተለያዩ አካላትና ጉዳዩ የሚያገባቸው አንድ ላይ መጥቶ ይህንን የመሰለ ዲስከሽን ሲቪል በሆነ መንገድ የተለያየ አይዲያ እንድንቀያየር እድሉን ለፈጠሩና ኢንዲቪጁዋሊ ለጋበዙን ለሁሉም አካል ምስጋና እናቀርባለን ማለት ነው። በዛ በመቀጠል የኔ ታይትል የመረጥኩትና እንትኑን ፊት ያደርጋል ዲስከሽኑን ፊት ያደርጋል ብዬ ያሰብኩት ጃሚንግ የሚዲያ ፐርስፔክቲቭ ማለት ነው እና አሁን እየተካሄደ ያለው የፖለቲካል ክራይሲስ ትንሽ በፐርስፔክቲቭ ለማስቀመጥ ሙከራ አደርጋለሁ ማለት ነው። ሶ ሞር ቲዎሬቲካል መሆን አልፈልግም ቢኮዝ አክሽን ኦሪየንትድ ወይ ደግሞ ሞር ፕራክቲካል የሆነ
አፕሮች እንደሚያስፈልገን በደንብ ነው የሚገባኝ። ሶ ጃሚንግ እንደ አንድ ጁሪዲካል ተርም ወይ ደግሞ እንደ አንድ የሊጋል ተርሚኖሎጂ የሚታወቅ ነው። ዲፋይን ማድረግ መቻል አለብን ጃሚንግ ማለት ምን ማለት እንደሆነ። ቢኮዝ ያለን የሚዲያ ኮሚዩኒቲ ያለውን ሬሜዲ እና ሪድረስ ፕርሱ ለማድረግ ወይ ደግሞ ለመከታተል የተለያዩ ወርዱ የሚሸከመውን የተለያዩ አክሽኖች እና ኤሌመንቶችን ማየት አስፈላጊ ነው ብዬ ነው የማስበው ፐርሰናሊ። ሶ ዋይድሊ አክሰፕትድ የሆነ ኖርም ኦፍ ዴፊኒሽን ጃሚንግ ውስጥ ማለት ነው ባነብ እዚህ ላይ ደሊብሬት የሆነ ኢንተርፌረንስ ዊዝን ዘ ሚዲያ ብሮድካስቲንግ ሰርቪስ ውስጥ ቢም የማድረግ አክቲቪቲን የሚጨምር ማለት ነው። ለምሳሌ የተለያዩ ጃሚንጎች አሉ። ቴክኖሎጂካል ኢንተርፌረንስ አለ። አሁን በብዛት ኢሳትና ኦሮሚያ ሚዲያ ኔትወርክ ላይ የሚከሰት ሀገር ኢትዮጵያ ውስጥ ማለት ነው። ቴክኖሎጂን በመጠቀም ወደ ትራንስፖንደር የሚተላለፉ ሰርቪሶችን ቶታሊ ብላክ አውት የማድረግ አንድ የጃሚንግ ፈንዳሜንታል ኤሌመንት እንደሆነ ነው የምንረዳው ማለት ነው። ሌላ ደግሞ የራሴ ፐርስፔክቲቭን ጨምሬበት ፊዚካል ጃሚንግ፣ ለምሳሌ በኦሮሞ ፕሮቴስት ጊዜ ዲሽ እና የቲቪ ዲሾችን ቤት ላይ በመውጣት ዲስትሮይ የማድረግ ኢትስ a new form of jamming ሰርቪሱን ኢንተረፕት እስከሚያደርግ ድረስ ማለት ነው። በዛው ጋር የተያያዘ እንደሚታወቅ የኢትዮጵያ መንግስት በ2014 ጀምሮ በአምቦ ላይ ፕሮቴስት ሲጀምር ወደ ጉጂ አካባቢ ወደ ቦረና አካባቢ የኦሮሚያ ሚዲያ ኔትወርክን ሲያዩ የነበሩ ሰዎች ተይዘው ክሪሚናሊ ሪስፖንሲብል የሆኑበት ሲቹዌሽን ነበር። በፍርድ ቤት ተከሰው የታሰሩና አሁን ሰርቪ ያሉ ፕሬዘንተር ሰዎች አሉ፣ ቲቪ ለማየት ስላዩት ብቻ ማለት ነው። ሶ ያኛው ሶስተኛ ፎርም ኦፍ የጃሚንግ ሲቹዌሽን የሚጨምር ነው ማለት ነው። አንድ ሌላ ከዚህ ጋር በተያያዘ ማወቅ ያለብን ጃም ለማድረግ ጃም የሚያደርጉ ሀገራት ውዝን ግሎባል ቤዝስ ማለት ነው የተወሰኑ ሀገራቶች ናቸው። ለምሳሌ ኢራን በጃሚንግ የምትታወቅ ነች። ሁለተኛ ኢትዮጵያ በጃሚንግ በጣም ሞር ፍሪኩዌንትሊ ጃም እያደረጉ ስለሆነ በውዝን ዲስኮርስ ውስጥ ነው ያሉት። ሲሪያ በጃሚንግ በጣም የምትታወቅ ነች። ሶቪየት ራሽያ ስፔሻሊ ባክ ኢን ዘ ዴይዝ ዱሪንግ ዲ ኮልድ ዎር ማለት ነው በጃሚንግ ሬዲዮ፣ ቲቪ ፕሮግራም፣ ሌላ ዌስተርን ቤዝድ የሆኑ ቲቪዎችን ጃም በማድረግ የሚታወቁ ናቸው። እንደዛው ቻይና። ሶ እነኚህ 4-5 የሚሆኑ ሀገራቶችን ካየነው አንድ ኮመን የሆነ ፊቸር አላቸው፣ ካራክተሪስቲክስ አላቸው። ማጆሪቲ ኦፍ ዴም አር አንታይ ዌስተርን ፕሮፓጋንዳ ነው። that is the basis, the fundamental basis of jamming in Iran, Syria. So የኢትዮጵያ መንግስትም ዛሬ ጃም የሚያደርግ ያን ሊግ ጆይን እያደረገ እንደሆነ ነው ፐርሰናሊ ነው አንደርስታንድ የማደርገው። ይሄንን ሁሉ የማነሳበት ምክንያት ምንድን ነው? We need to put everything into perspective and understand the narrative and the discourse. So ኢትዮጵያ አሁን ከጠቀስኳቸው ሀገራት ጋር ስትዘረዘር የሆነ አንደርስታንዲንግ ይሰጠናል። ሶ የምንፈልጋቸው ወይ ደግሞ ፕርሱ የምናደርጋቸው ሪድሬሶችን ናሬቲቭን ዲዛይን ለማድረግ ማለት ነው። ሶ ጃሚንግ ኮስት ራሱን የቻለ ኮስት አለው። there is a cost of jamming. አንደኛ ፋይናንሻል ኮስት አለው። ብዙ ሺህ እና ሚሊዮን ብር የሚወጣበት አክቲቪቲ ነው ማለት ነው። ሁለተኛ ደግሞ ፍሪደም ኮስት አለው ጃሚንግ። ህዝቡን ፍሪደም ኦፍ ኢንፎርሜሽንን መከልከል ወይ ብላክ አውት ማድረግ ብቻ ሳይሆን ከህዝቡ አፍ
ስፔሻሊ ድሃ የሆነች ኢትዮጵያ ከህዝቡ አፍ ብር ሴቭ በማድረግ ለጃሚንግ ሲከፍሉ ለቴክኖሎጂ ሲከፍሉ ማለት ነው ህዝቡ በሁለት በኩል ነው የሚጎዳ። አንደኛ they are in a total vacuum፣ ሁለተኛ ባጀተሪ ኢምፕሊኬሽን አለው ማለት ነው። ህዝቡ በተለያዩ ፐርስፔክቲቭ ነው የሚጎዳው። ሶስተኛ ሄልዝ ሪስክ አለው። ስፔሻሊ ቴክኖሎጂካል ጃሚንግን በተመለከተ አሁን ሳይንቲፊክ የሆነ ኤቪደንስ ባይኖርም አክቲቭ የሆኑ ሪሰርች ፕሮጀክቶች አሉ። the health implication of jamming, especially ሳተላይትን በመጠቀም ትራንስፖንደሮችን ጃም የሚያደርጉበት ሞር ኮምፕሊኬትድ የሆነ ሳይንቲፊክ ፕሮሰስ could it have some health risk or environmental risk የሚባለው እየታየ ነው። ሶ በዛው እሱን ነካ ማድረግ ፈለኩት ማለት ነው። ፍሪኩዌንትሊ ሁላችሁ እንደምታውቁት አዲስ ነገር አይደለም እየተናገርኩት ያለሁት። ፍሪኩዌንትሊ ጃም የሚደረጉ ሚዲያዎች እንደሚታወቅ እሳት ብዙ ጊዜ ጃም የተደረገ ሚዲያ ነው። ኦሮሚያ ሚዲያ ኔትወርክ እኔ እስከማውቀው ድረስ ከ10 ጊዜ በላይ ጃም የተደረገ ነው። ቮይስ ኦፍ አሜሪካ itself is the victim of jamming, and Deutsche Welle, German based radio, is also a victim of jamming. እና ከዚህ ጋር በተያያዘ ብዙ ጊዜ ጃም ሲደረግ አሰራሩ ማለት ነው ለምሳሌ አንድ ዩቴልሳትን ጃም ከተደረገ እዛው ኤሪያ ትራንስፖንደር ኤሪያ ላይ ያሉት ብዙ ሚዲያዎች unintended consequence አለው እና አሁን recently France based satellite service company identify ያደረጉት most of this jamming northern part of Ethiopia ውስጥ እንደሚመጣ there is some kind of scientific gain ማለት ነው እና የሚያሳየው የሩሊንግ ፓርቲ ኢትዮጵያ ውስጥ ያለው ሩሊንግ ፓርቲ total information black out ለማድረግ because if you control, somebody said earlier, if you control the discourse, if you control what the people would like to hear or not, you totally control the mind and the mentality of the people. That is how powerful the media is. So, jamming basically, it's a legal or a juridical term which is illegal to do. እና የተለያዩ የህግ ወይ ደግሞ ኖርማቲቭ የሆኑ ሊጋል ፍሬምወርኮች እዚህ ውስጥ ለመጥቀስ ፈልጋለሁ። አንደኛ በዓለም አቀፍ ህግ ወይ ደግሞ በኢንተርናሽናል ሎ ጃሚንግ እንዴት ይታያል የሚለው እንደሚታወቅ በ1967 ዓመተ ምህረት የወጣ የዓለም አቀፍ ስምምነት የሰብአዊ መብት ስምምነት ኢንተርናሽናል ሲቪል ኤንድ ፖለቲካል ራይትስ ኮንቬንሽን ካየነው ጃሚንግን እዛ ስር ትሪት ማድረግ እንችላለን። አንቀጽ 19ን ካየነው ማንኛውም ዜጋ without any boundary or without any frontier ኢንፎርሜሽንን ሼር የማድረግ ኢንፎርሜሽንን የመቀበል እና ኢምፓርት የማድረግ ሙሉ መብት አለው። ኢንፎርሜሽኑ ከየትም ተነስተው የትም ሲደርስ ማለት ነው in all this process of the flow of information መብት እንዳለው የዓለም አቀፍ የፖለቲካል ሲቪል ትሪቲዎች በይፋ ያስቀምጣሉ። በዓለም አቀፍ ደረጃ እሱ ማንሳት ይቻላል ማለት ነው። በተጨማሪ ኢንተርናሽናል ቴሌኮሙኒኬሽን ዩኒየን የሚባል ስፔሻላይዝድ ኤጀንሲ ኦፍ ዘ ዩናይትድ ኔሽን ተብሎ የሚታይ ማለት ነው እንደዚህ አይነት የጃሚንግ ኮንሰፕቶች ጋር ዲል ያደርጋል። ለምሳሌ አንቀጽ 45 the constitution of international telecommunication union ካየነው harmful interference ወይ ደግሞ indirectly jamming ማለት ነው እንደማይፈቀድ እንደሚከለከል መንበር የሆኑ ሀገራት ማለት ነው ኢትዮጵያ መንበር ነች ግዴታ አላቸው ጃም ማድረግ። እንደሚታወቀው በግልጽ ያው ኢትዮጵያ መንግስት የዓለም አቀፍ ህግጋትና ግዴታዎችን እንደማይወጣ ይታወቃል። በዶሜስቲክ ሌቨል ካየነው የዚህ ሀገር ህግ የፌደራል ኮሚኒኬሽንስ አክት በ1934 የወጣ አክቶችን ካየነው ጃሚንግን ሙሉ በሙሉ እንደሚከለክልና በዚህ አጋጣሚ ሜንሽን ማድረግ የሚፈልገው ኢሳትም ቢሆን ኦሮሚያ ሚዲያ ኔትወርክም ቢሆን እዚህ ሀገር ውስጥ እንደተደራጁና እንደተቋቋሙ ድረስ የዚህ ሀገር መብትና ፕሪቪሌጅ አላቸው። የዚህ ሀገር ህግ የፌደራል ኮሚኒኬሽን አክት የሚያመጣውን ኤክስቴንድ የሚያደርጉን ፕሪቪሌጅ የመጠቀም መብት እንዳላችሁ ለዛው ሜንሽን ማድረግ እችላለሁ። ቢኮዝ ግዴታ አላችሁ ታክስ ትከፍላላችሁ። ሶ ዩ ዲዘርቭ that avenue, that legal avenue ማለት ነው። ሶ
And then ይህንን ካልኩ በኋላ as an Oromo, I would like to also mention የኦሮሞ ፕሮቴስት ሚዲያው የሚዲያ ሮል እና የሚዲያ ጃሚንግ ምን ተጽዕኖ እንደነበረው ፖዚቲቭ ኢምፓክቶች ወይ ደግሞ ኔጋቲቭ ኢምፓክት ያለውን ኤቭሪቲንግ ለማንሳት ሙከራ ያደርጋለሁ። Well, in Oromia region, jamming, it dates back to the overall state behavior of violating fundamental and basic human rights of all the Oromos and also any other people living in the country. So, regime behavior, ወይ ደግሞ የሩሊንግ ፓርቲ ፖለቲካል ቢሄቪየሩ ቲራኒካል የሆነ ዲክታቶሪያል በሆነ ሀገር ውስጥ ጃሚንግ አንድ የቫዮሌሽን ኤሌመንት ነው። ሶ እንደሚታወቅ ጆርናሊስቶች ከኢራን ቀጥሎ ኢትዮጵያ ሲፒጄ ሁሌ የሚያወጣውን ዳታ መከታተል እንችላለን። ከኢራን ቀጥሎ ኢትዮጵያ ኤግዛይል በማድረግ የምትታወቅ አገር ነች። ሶ በራሱ በገዛ ሀገሩ ላይ የራሱን ክሪቲካል ቮይስ ማቅረብ የማይችልበት ሲቹዌሽን ነው። ዊ ሃቭ ኤቪደንስ ኦፍ ፒፕል ኢን ዘ ሃውስ ሪሰንትሊ ከ2014 ጀምሮ ስቴት ረን ወይ ደግሞ ኢትዮጵያ ውስጥ ያለው የኦሮሞ ቲቪ and radio, which is the extension of ኢትዮጵያ ቴሌቪዥን ማለት ነው ከ20 በላይ ጆርናሊስቶችን ከስራ እንዳሰናበተ ያለምንም ምክንያትና ያለምንም አሳማኝ ጀስቲፊኬሽን ማለት ነው የሚታወስ ሪሰንት ሜሞሪ ነው። ከዚህ ጋር በተያያዘ ኢትዮጵያ ውስጥ ለ100 ሚሊዮን ለሚሆን ህዝብ አንድ የቲቪ ቻነል መኖር ብዙ ጊዜ አሁን this is obvious fact, we know it, ለ100 ሚሊዮን ህዝብ ለኢትዮጵያ ፖፑሌሽን አንድ የቲቪ ቻነል ሲኖር ምን አይነት ኢምፕሊኬሽን እንደሚያመጣ if we think about it, የሬጂሙን ቢሄቪየር የሚያሳየን ማለት ነው። የሚያሳተ ካለቀ ትነግረኛለሁ። ኢትዮጵያ ውስጥ ዲሴንቲንግ ቮይስ ፕላትፎርሞች የተለያዩ ስፔስ ስለሌለ የኢሳት ኤስታብሊሽመንት እና የኦሮሚያ ሚዲያ ኔትወርክ ኤስታብሊሽመንት ኤክስተርናል ቴሪቶሪ ወይም ደግሞ ኤክስተርናል ጁሪስዲክሽን እንደዚህ አይነት ሀገር ውስጥ መቋቋሙ ህዝቡ አማራጭ በማጣቱ ስፔስን ፈልጎ የማግኘት አላማ እንደሆነ ነው የምንረዳው ከዚህ። ይሁን ግን ኢትዮጵያ ውስጥ ስቲል ቶታሊ ብሎክ አውት የማድረግ አክቲቪቲዎች የሚያሳየን መንግስት is not ready ለተለያዩ መልቲፕል ለሆኑት ቮይሶች ማለት ነው። 160 የኦሮሞ ተማሪዎች ሲገደሉ ብቻ ሳይሆን የዚህ መንግስት ሌጂቲመሲ ወይ ደግሞ እውቅና የፖለቲካ እውቅና ያለቀለት ጉዳይ እንደሆነ ዲስከሽኑ አሁን ጃሚንግ ብቻ ሳይሆን ያለው ፖለቲካል ክራይሲስ አጠቃላይ የኢትዮጵያን ፖለቲካል ሩሊንግ ፖለቲክስ ሌጂቲመሲው በሀገር ውስጥ ቆይተዋል። ሌጂቲመሲው ፌዝ አውት ያድርገው አሁን እያየነው እንደሆነ ኢንተርናሽናል ሌጂቲመሲው ኢዝ ኦልሬዲ ኢን ዘ ላስት ቻፕተር። ኮንሰርን የሚያደርገን ኔክስት ፖለቲካል ቻፕተር ኢትዮጵያ ውስጥ የሚለውን ዲስከሽን በጣም አስፈላጊ ነው። የኔ ፕሬዘንቴሽን ማጠቃላይ ዌይ ፎርወርድ ወይ ደግሞ እንደ ፐርሰናል ሰጀሽን ሊጋል ኤንድ ፖለቲካል ሶሉሽን ያስፈልገናል። ሊጋል ሶሉሽን ስራ ላይ ወይ ደግሞ ሊጋል ሶሉሽን ስራ ላይ ለመዋል we need first of all a political solution. Legal solution always applies at the generosity of political solution. ዋናው ኮንሰርንድ መሆን ያለብን እዛ ሀገር የሊጋል የፖለቲካል ስትራክቸር እና የፖለቲካል ሶሉሽን ማምጣት መቻል አለብን። that is part of the next political chapter ማለት ነው። ይሄ ፖለቲካል ሶሉሽን ደግሞ it's a collective design ነው እንጂ it's not አንድ አካል ወይ አንድ ህብረተሰብ ወይ አንድ ሶሳይቲ ብቻውን የሚያመጣበት ነው ብዬ አላምንበትም ፐርሰናሊ። ኮሌክቲቭ ፖለቲካል ሶሉሽን ነው ኢትዮጵያ ውስጥ የሚያስፈልገን።
ስለዚህ ሁሉም ኢትዮጵያዊ ነኝ የሚል ዜጋ በኢንዲቪጁዋል ቢሆን በግሩፕም ቢሆን አንድ ላይ ራይዝ አፕ ማድረግ መቻል አለበት ማለት ነው። ስለዚህ የጃሚንግ ሶሉሽን የሚመጣው እኛ ኮሌክቲቭ ፖለቲካል ሶሉሽን ማምጣት ስንችል ብቻ ነው ማለት ነው። ይሄንን ካልኩ በኋላ ፕሬዘንቴሽን እዚህ ላይ እጨርሰዋለሁ። ጥያቄ ካለ በኋላ ዲማርክ ይችላል። ስለዚህ አመሰግናለሁ። በጣም እናመሰግናለን ሄኖክ። የኦሮሞ ስተዲ አሶሲዬሽን ፓርቲኩላር ሄኖክና ፕሮፌሰር ስኬልን በጣም በማመስገን እንፈልጋለን። በብዙ እንቅስቃሴዎች ላይ አብረውን የሚሳተፉ ኢሳት ኦሮምኛም ሲጀምር ደስታቸውን ብቻ ሳይሆን እንዴት መጠናከር እንዳለበትም ሀሳባቸውን የሰጡ ነው። በዚህ አጋጣሚ ሄኖክ ያነሳቸው ነጥቦች በተለይ ማሳረጊያው ነጥብ በኋላ ጥያቄና መልስ ይኖራል፣ እሱ ላይ ልታነሱለት ትችላላችሁ። ጥቅል የፖለቲካ መፍትሄ ነው የሚያስፈልገው። ያ ጥቅል የሆነ ፖለቲካ መፍትሄ ሌሎቹንም ችግሮች ይፈታል የሚል ድምዳሜ የሚይዝ ነገር ያቀረበ ነው ይመስለኝ። ሌሎችንም አፈና ኢሳት ኦልሞስት ወደ 20 ጊዜ ነው የታፈነው። ኦኤምኤን አሁን እሱ እንደነገረን ከ10 ጊዜ በላይ እየታፈነ ነው። ቢቢኤንም በተመሳሳይ እየሄደ ነው። እንግዲህ ምን ያህል የነጻነት ትግሉን እንዴት እና በምን ሁኔታ መቀጠል እንዳለብን የሚያመለክት ነው ይሄ። አንድ አጭር ነገር ላንሳና ወደ ኔክስት ተናጋሪው እሄዳለሁ። የጃሚንግ ኮንሴፕት ሲነሳ እዛ ነበርኩኝ እኔ የመጀመሪያ አካባቢ እና ሲሪየስ ሆኖ መንግስት ያነሳው አልበሽር የሚባል አንድ ነፍሰ ገዳይ ይፈረድበታል በተገኘበት ሀገር እንዲታሰር የኢንተርናሽናል ክሪሚናል ኮርት እንትን ያወጣበታል አልበሽር ላይ። አዛ ታይም እንግዲህ ቪኦኤም ማግኒፋይድ አደረገው ያንን ነገር ዘገበው እና አይ ቲንክ እዚህ የነበራችሁ ኢትዮጵያውያን the next person will be መለስ ዜናዊ የሚል በየቦታው አጎላችሁት። ስለዚህ ይሄን ደግሞ ቪኦኤ በሰፊው who is the next person we have to see in the criminal court ውስጥ መለስ ነው የሚል ሲሪየስሊ ተነሳ። at that time ቪኦኤ ስለነበረ በወቅቱ የነበረው ሚዲያ ቪኦኤን ለጃም ለማድረግ እንዳሁኑ ኦርጋናይዜሽን አልነበረም። ይሄ ጃም ለጃም ሰርቪስ ራሱ የሚሰራ አሁን እንትን አለ ተቋም አለ ይሄን ጃም ብቻውን የሚሰራ የአዲስ የተቋቋመው የመረብና ምናምን የሚባለው ማለት ነው። ሰን የሰማነው ከሙያተኞቹ የሰማነው 3 ሰዓት ጃም ለማድረግ ወደ 2.4 ሚሊዮን ብር ነው የሚፈጀው 3 ሰዓት ጃም ለማድረግ። ስለዚህ በቀኑ 3 ሰዓት እንኳን ጃም ተደርጎ ለ30 ቀን ጃም ቢደረግ 30ን በ2 ብታባዙት ኦልሞስት 3 ሰዓት 2.4 ስለዚህ አባዙት እንግዲህ ለ3 ሰዓት ነው ይሄ እንግዲህ በአመት ብታሰሉት ዛሬ ለድርቅ የተጠየቀውን ለረሃብ የተጠየቀውን እርዳታ ከበር ያደርጋል ማለት ነው። ይሄ መንግስት በዚህ ደረጃ ነው እንዳለው ሌጂቲሜሲው ያለቀ መንግስት የሚለውን በቅንፍ ውስጥ ከተውና ይሄን ነው እየሰራ ያለው። ይሄ ገንዘብ ደግሞ የታክስ ፔሩ የመሬት ግራፕ እየተደረገ መሬት እየተሸጠ የሚገኝ ገንዘብ ነው።
ስለዚህ በቀን 3 ሰዓት ጃም ለማድረግ 2.4 ሚሊዮን ብር ይከፍላል። በዚህ አይነት ሁኔታ ውስጥ እየሰራን መሆኑን ህዝቡ መገንዘብ ያለበት። ይቅርታ ስለያዝኩኝ የሚቀጥለው ተናጋሪ ሳዲቅ ነው የሚሆነው። ሳዲቅ የፕሮግራም ዳይሬክተር ነው የቢቢኤን። ርዕሱ የነጻነት ትግሉና የሚዲያ አፈና በሚል ያቀርብልናል። ሳዲቅን ወደ መድረክ ጋብዟል። አመሰግናለሁ። ሰላም በእናንተ ላይ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ በመጀመሪያ ንግግሬን ሲጀምር እኔ ስለመጣሁበት ሚዲያ ወይም ቢቢኤን በረካ ብሮድካስቲንግ ኔትወርክ ትንሽ ባክግራውንድ መስጠቱ ግድ ይላልና ስለዚህ ትንሽ የመጀመሪያ መንደርደሪያዬን እዛ ላይ አድርጋለሁ። ቢቢኤን የተቋቋመው የዛሬ 5 ዓመት ግድም ነው። እንግዲህ ከተቋቋመና ስራ መስራት የጀመርነው ማለት ነው። የዛሬ 5 ዓመት ስናቋቁመውና ስንመሰርተው እርስ በራሳችን እኔና ባልደረባ እስማኤል ከበስተጀርባ ይገኛል። ብዙ ጊዜ ከበስተጀርባ የሚሰራ በመሆኑ አይታወቅም እና ስንጀምር ምን ያስፈልጋል ተባባልን ብሎ ጠየቀኝ። በሚጠይቀኝ ሰዓት በወር $300 እና ቅን ልቦና ያስፈልጋል ብዬ ነገርኩት። $300 እንግዲህ አጋጭተን አዋጣን። ቅን ልቦናውን እና ያስተባብለን ቃል ተገባባን። ይኸው እስከ ዛሬ ድረስ 5 ዓመት ሆኖናል ማለት ነው። ስራውን ስንጀምረው ኢትዮጵያ ውስጥ ያሉ ጋዜጠኞችን በማሰባሰብና ወይም በተለያዩ ዓለም ያሉ ጋዜጠኞችን አሰባስበን ከነሱ ጋር ኮኦርዲኔት በማድረግ ነው ስራ የጀመርነው። ግን በአሁኑ ሰዓት በእርግጠኝነት ነው የምነግራችሁ ከነዛ ጋዜጠኞች መካከል አንዱ ኢትዮጵያ ውስጥ የለም፣ ወይም ደግሞ ኢትዮጵያ ውስጥ ያለም ካለ ባልደረባችን ጀግናው ጋዜጠኛ ዩሱፍ ጌታቸው ነው። እሱም እስር ቤት ውስጥ ነው የሚገኘው። ስለዚህ በእንደዚህ አይነት ሁናቴ ነው የጀመርነው። እኛ ሙስሊም ተኮር ሚዲያ ነን። አብዛኛውን የምንሰራው ስራ በሙስሊሙ የአኗኗር ዘይቤ ላይ ተመርኩዘን ነው። ይህንንም በምናደርግበት ሰዓት ሙስሊም ተኮር ነን ስንል ሙስሊም ተኮር ግን አገራዊ ነን። ይህንን የምንልበት ምክንያት ለምንድን ነው? ኢትዮጵያ ውስጥ ሙስሊሙ ማህበረሰብ ወደኋላ የቀረባቸው ብዙ ነገሮች አሉ። ወደኋላ ብዙ የቀረባቸው ነገሮች ስላሉ በነዛ በተለያዩ ነገሮች ወይም ቀደም ሲል በነበሩት ስርዓቶች ሳቢያ ወደኋላ በብዙ ነገር ስለቀረ ወደ በኋላ የቀረበትን ቀዳዳ በመድፈን ከሀገሪቷ ሕዝብ ጋር እንዴት እኩል አብሮ መጓዝ ይችላል፣ እንዴትስ አድርጎ ያንን የጎደለውን በመሙላት የጋራ የሆነችን ሀገር እንዴት መገንባት ይቻላል ከሚል እሳቤ ሙስሊሙን ማህበረሰብ ይዘን ወደፊት በማስቀደም አገራዊ በሆኑ ጉዳዮች ላይ እየሰራን ባላንስ የማድረግና ወደፊት የምንፈልጋት የምናስባት ኢትዮጵያ በጋራ እንድትገነባ በማሰብ ነው የምንሰራው ማለት ነው። ስለዚህ ሙስሊም ተኮር ብለን ስንናገር በሌላ በኩል ምንም የሙስሊሙን ድምፅ ብናሰማም ብዙ አገራዊ የሆኑ ነገሮችን እየሰራን ነው የምንሄደው ማለት ነው። ያቺ ኢትዮጵያችን በአንድነቷ እንድትቆይ እንዳትፈራርስ፣ ወገናችን ሲከፋ መከፋቱ ከዜጎች የመነጨ እንዳልሆነ ዜጎቻችን አብረው ተዋደው ተዋልደው የሚኖሩ በመሆናቸው እነዚህ ነገሮች የመጡት ሰው ሰራሽ በሆኑ ችግሮች ወይም የስልጣን እድሜያቸውን ሊያራዝሙ በሚፈልጉ አካላትና ወገኖች በመሆኑ ተስፋ እንዲኖራቸው በማድረግ ነው ብዙ ጊዜ የምንሰራው ማለት ነው። በሌላ መልኩ አቅጣጫንም እናሳያለን፣ ህዝባችንን ማለት ነው። ኢትዮጵያ ውስጥ ያለው ወገናችንን አቅጣጫ እናሳያለን ስንል
የዓለማችንን ሁናቴ ስትመለከቱ ብዙ ግራ የሚያጋቡ ነገሮች አሉ። እኛ ኢትዮጵያውያን ከተለያዩ ብሔር ብሔረሰቦች የመጣን ከተለያዩ ሃይማኖቶች የመጣን 3 አብርሃማዊ ሃይማኖቶች ክርስትና፣ እስልምና፣ የአይሁድ እምነትና እንደዚሁም ደግሞ የሀገራችን ሀብት የሆኑ እምነቶችም ያሉባት እንደ ዋቄ ፈታ አይነት እምነቶች ያሉባት አገር በመሆኗ አቅጣጫን ማሳየቱ ግድ ይለናል። በእኛ እምነት እኛ ኢትዮጵያውያን እንደ አንድ ገላ ነን። አንዱ ገላ ሲነካ አንድ ገላችን ቁስል ሲደርስበት መላው ገላችንን እንደሚያመው ሁሉ በእኛ በኩልም አንድ ችግር ቢመጣ የሌላው ችግር በመሆኑ አርቀን እናስባለን፣ እንሰጋለን። ዓለማችን ላይ ቀውጢ አለ፣ ብዙ የሚታይ እብደት አለ፣ የተለያዩ ነገሮች አሉ። ህብረተሰባችንን ወጣቱን አቅጣጫ የሚያሳየለ በስልጣን ላይ ያለው መንግስት ወይም ሀገሪቷን የሚመራው አምባገነናዊ መንግስት ህዝቡን ተስፋ ቢስ እያደረገው ነው። ቀቢጸ ተስፋ በኢትዮጵያ ላይ እየናኘ ነው። እንዴት አድርገን አቅጣጫ ማሳየት እንችላለን? በሌሎች ሀገራት ላይ የሚከሰቱት የሚሆኑት ነገሮች በሀገራችን ላይ እንዳይከሰቱና ሙስሊሙ ማህበረሰብ የነጻነት መንገድ ወይም ደግሞ ነጻነቴን አመጣበታለሁ ብሎ የሚታገለው እንደ ሌሎች ሀገራት ሳይሆን እንደ ኢትዮጵያዊ እንደ ሀገራችን እንዴት ሊሆን ይችላል? ሌላው ቀርቶ እንኳን እንደ ጎረቤት እንደ ሶማሊያ ሀገር መሆን ያለበትም። ስለዚህ እንዴት አድርጎ መታገል ይቻላል? መታገል የሚችለው ኢትዮጵያዊ በሆነ ዘይቤ ነው። መታገል የሚችለው አገራዊ በሆነ ዘይቤ ነው እንጂ የመካከለኛው ምስራቅ በሆነ ዘይቤ አይደለም። ስለዚህ ይህንን በማሳየት ደረጃ ብዙ ስራ እየሰራን ነበረ ማለት እንችላለን። ሙስሊሞች የሚያደርጉት ሰላማዊ ትግል አለ። ያ የሚያደርጉት ትግል ሰላማዊ ሆኖ እንዲቀጥል፣ ምክንያቱም ከዛ ውጭ የሆነ አካሄድ ቢኖር እርስ በርሳችን የተቆራኘን እንደ አንድ ገላ ብያለሁ። ከተለያዩ ብሔር ብሔረሰቦችና ከተለያዩ እምነቶች የመጣን በመሆናችን ያንን ነገር የሚያደፈርስ ነገር በመሆኑ ወጣቱ አንዳንዴ ተስፋ በመቁረጥ ወደ ሌላ አቅጣጫ ሊሄድ ሲል የለም የምትሄዱበት አቅጣጫ ትክክል አይደለም፣ መሄድ ያለባችሁ በዚህ አቅጣጫ ነው በማለት የሃይማኖት አባቶችን ከተለያዩ ቦታ በማፈላለግና በማምጣት ወጣቱን ዲሲፕሊን እንዲያደርጉ አቅጣጫ እንዲያሳዩ በማድረግ ብዙ ስራ እየሰራን ያለ ነው። ግልጽ በሆነ ቋንቋ በህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት የኢትዮጵያን ሙስሊሞች ራዲካላይዝ ለማድረግ አክራሪ አሸባሪ እንዲሆኑ እንዳልጣረ የለም። ያንን ደግሞ ዊ ሜክ ሹር እኛ ደግሞ የኢትዮጵያን ሙስሊሞች በህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት ራዲካላይዝ ሊያደርጋቸው ሲፈልግ ዊ ሜክ ሹር የኢትዮጵያ ሙስሊሞች ራዲካል አይሆኑም፣ እንደ ኢትዮጵያዊ እንደ ሀገራቸው እንደ ማንነታቸው እንዲኖሩ በማድረግ ያለንበት ነው። ላለፉት 5 ዓመታት ስንሰራ ይኖር ነው እና አቅጣጫን በማሳየት የስርጭት አድማሳችን የነበረው ስንጀምር በድረገጽ ነው። ከዚያ በስልክ ስርጭቶችን ጀመርን። ከስልክ ደግሞ በመቀጠል በአጭር ሞገድ በተለያዩ ጊዜያት ስርጭታችንን ለማድረግ ሞክረናል። በአጭር ሞገድ የምናደርገው ስርጭት ብዙ ያፈና ሰለባ ይሆን ነበር። ወደ በኋላ መለስበታለሁ። ከዚያ ደግሞ ከፍ በማለት ወደ ሳተላይት ሬዲዮ አድገን በሳተላይት ሬዲዮ ላይ እየሰራን ነበረ። ከሳተላይት ሬዲዮ ደግሞ ከፍ በማለት ወደ ሳተላይት ቴሌቪዥን በፌብሩዋሪ 1 2015 ልንገባ ነበርና የአፈና ሰለባ በመሆናችን ችግሮች በመከሰታቸው በዛ ምክንያት በሳተላይት ቴሌቪዥን ላይ መውጣት አልቻልንም። ለምን እንደሆነ ወደ በኋላ እመለስበታለሁ ማለት ነው። እናንተ የመረጃ መረባችሁ እንዴት ነው የምትሰሩት ብላችሁ ልትጠይቁን ትችሉ ይሆናል። ከመቀሌ እስከ ሞያሌ የተዘረጋ መስመር አለ። ህዝባዊ መስመር ነው። ብዙ ጊዜ የልብ መስመር እንለዋለን። ልብ ለልብ የተሰመረ መስመር ነው። በነጻነት ፈላጊዎች ዘንድ የተዘመረ ከልብ ወደ ልብ የሚሄድ የልብ መስመር እንለዋለን። ከመቀሌ እስከ ሞያሌ የተዘረጋ መስመር አለ። ብዙ ጊዜ መረጃዎችን እናገኛለን። ሌላው ቀርቶ የህዝባዊ ወያኔ ሓርነት ትግራይ መሪዎች ተሰብስበው በዝግ ያደረጉትን ስብሰባ እናገኛለን። ሌላው ቀርቶ እንኳን የባለፈውን ምርጫ አንፈራም፣ እናሸንፋለን፣ እንወስዳለን እያሉ ቀረርቶ የሚያሰሙበትን ምርጫ ለማግኘት ችለናል። ጠቅላይ ሚኒስትሩ
ብዙ የቀባጠሩበትን ነገር በማግኘት ለህዝብ እስከ ማውጣትና ዲያስፖራውን ሲሳደቡ መኪና ተደግፈው ፎቶግራፊ ይነሳሉ ብለው ሁላችንም መኪና ነተን የመጣነው እዚህ ሲያጥላሉና የራሳቸውን ደረጃ ሲያሳዩ እነዛን እናገኛለን። ብዙ መረጃዎችን ለራሳችን ከማስቀረት ለራሳችን ብቻ ሳይሆን ለሌሎች የመገናኛ ብዙሃን እንሰጣለን። ኢትዮጵያ ተኮር ለሆኑ ለሁሉም ሚዲያዎች በዋነኛነት ከኢሳት ጋር እንደዚሁም ደግሞ ለቮይስ ኦፍ አሜሪካ ለና አልጀዚራን በሉት ለተለያዩ ዓለም አቀፍ የመገናኛ ብዙሃን የሚመጡልን መረጃዎች ለነዛ በማሰራጨት ብዙ ስራዎችን እንሰራለን ማለት ነው። እንደ ባህላዊ ድልድይም በመሆን አገር ቤትና ውስጥ ኢትዮጵያ ውስጥ ያለውን ማህበረሰብ በማገናኘቱም ረገድ የምንሰራው ስራ አለ ማለት ነው። ብዙ ጊዜ ችግሮችን እንሰማለን። እድገታችንን አንድም ከገደበብንና ወደ ኋላ ካደረገን ነገር ችግሮችን እንሰማለን፣ መከራዎችን እንሰማለን። የሰዎችን መበደል፣ የሰዎችን መገረፍ፣ የሰዎችን መታሰር እንዘግባለን። ዘግበንም ብቻ አንቀመጥም። ችግር ያለባቸውን ቤተሰቦች፣ ችግር የደረሰባቸውን ቤተሰቦች ካለን ላይም እየቀነስን የተራዶንም ስራ እንሰራለን ማለት ነው በተለያዩ አጋጣሚዎች እና በተለይ ቤተሰብ ሲታሰር ወይም ደግሞ ልጅ ተወስዶ ሲታሰር የቤት አባወራ ሲታሰር ችግሩን ሰምተን ብቻ አንቀመጥም፣ ካለን ላይም ቀንሰን እንሰጣለን። በአንድ ወቅት ልጆቻቸው ለታሰሩባቸው እናቶች በተለይ ደሃ እናቶች የእንጀራ መጋገሪያ ምጣድ እንኳን ገዝተን ያለንበት ጊዜ ነበረ። ይሄንን ስንል ግን እኛ ስንል ከኛ በስተጀርባ ያሉትንም ደጋፊዎቻችን አድማጮቻችንን እዚህ ላይ ሳናመሰግን አናልፍም። ወደ ዋና ነጥቤ ልምጣ። ምን አይነት የአፈና አይነቶች አሉ? አንደኛው ቀጥታ ዳይሬክት ጃሚንግ ነው፣ በቀጥታ ማፈን። በተለይ ከ2009 ጀምሮ በሾርት ዌቭ ሬዲዮ ቢዝነስ ላይ ያለሁኝ የሾርት ዌቭ ሬዲዮን ስርጭት መጀመሪያ ላይ ያስቸግራቸው ነበረ። አሁን ግን በቀጥታ ያለምንም ችግር ሾርት ዌቭ ሬዲዮ ስርጭት ሲጀመር ወይም ደግሞ ሲተላለፍ የሚያፍኑበት አጋጣሚ የሰፋ። ቅድም ወንድሜ ሄኖክ ጋቢሳ እንደገለጸው ከሰሜናማው የኢትዮጵያ ክፍል ይሄ የአፈና ሙከራ ወይም ደግሞ የአፈና ሂደት እንደሚደረግ የደረሱን መረጃዎች አሉ። የጽሁፍም የድምፅም ሳምፕል የተለያዩ ነገሮች ከየኩባንያዎቹ ይሰጡናል ማለት ነው። የሾርት ዌቭ ሬዲዮ አፈና እያደረጉ ሲያስቸግሩን በተለያዩ ፍሪኮንሲዎች፣ አንዳንዴ ኮምፒውተር ጀነሬት የሚያደርጋቸው የተለያዩ ፍሪኮንሲዎች አሉ። በየቀኑ አንድ አካባቢ ይፈለጋል። ለምሳሌ የተለያየ ፍሪኮንሲ ቁጥር አለ። አውቶማቲካሊ ጀነሬት የሚያደርጋቸው ፍሪኮንሲዎች አሉ። ከ5 እስከ 10 የሚሆኑ ፍሪኮንሲዎችን አንዳንዴ እንይዛለን። ከ5 እስከ 10 የሚሆኑ ፍሪኮንሲዎችን ይዘን አድማጮች እዛ ቦታ ላይ በዛች አካባቢ ፈልገው እንዲያገኙን እናደርጋለን። ለመጀመሪያው 10 ደቂቃ እንደመጣለን። ምክንያቱም ጃም ለማድረግ እስኪዘጋጁ ድረስ ማለት ነው። ከ10 ደቂቃ በኋላ ግን ሬዲዮናችን ስርጭቱን ያቆማል ማለት ነው። በዚህ ጊዜ አድማጮቻችን መልእክት ይልኩልናል። አጠፉብን፣ አላህ ያጥፋቸው፣ ዘጉብን፣ አላህ ይዝጋቸው የሚል የተለያየ መልእክት ከአድማጮቻችን ይመጣልናል ማለት ነው። ይሄ ዳይሬክት ጃሚንግ ነው። በተለይ ሾርት ዌቭ ሬዲዮን እንደውም መቀሌ አካባቢ ዩኒቨርሲቲ ተማሪዎችን ማስተማሪያና ማሰልጠኛ አድርገውታል የሚል ቀልድ አለ ማለት ነው። እና ይሄን እንደረጋለን። ሌላው የእጅ አዙር አፈና ነው። ላቢ ለምሳሌ ባለፈው በናይል ሳት በሳተላይት በምናሰራጭበት ጊዜ በዛ ሰዓት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ወደ ኢትዮጵያ ሄደው አሸሼ ገዳሚ ያሉበት ጊዜ ነበረ። ፓርላማም ገብተው ረፊቅ ወንድም ምናምን የተባባሉበት ጊዜ ነበረ እና በዛ ጊዜ ምንም ሳናቀው ከናይል ሳት ላይ እንድንወርድ ተደረገ። ምንድነው ነገሩ? የተላላክናቸው ኢሜሎች አሉ። አቡሽ ተዘጋጅቼ እዛ ላይ ለማሳየት በመጣ ምንድነው ጉዳዩ?
የናይል ሳት የአመራር አካላቶች ከከፍተኛ የግብጽ በአመራር አካላቶች የስልክ ማስጠንቀቂያ ስለተሰጣቸው ደብዳቤም የለም አውርዷቸው ተብለናል። የተወሰኑ ሚዲያዎች ተመርጠን ነው እዛ ላይ የወረደው። አይ ቲንክ በዛ ሰዓት ኦሮሚያ ሚዲያ ኔትወርክ አየር ላይም ታላቅም እና እኛን ኢሳትንና የተወሰኑ ሚዲያዎችን እንድንወርድ ሆነናል ማለት ነው። እና ይሄ በላቢ የሚደረግ ማውረድ ነው። በተመሳሳይ መልኩ አፈናን የሚቋቋም ዩቲዩብ ሰዓት ላይ መተን በምንሰባሰብበት ሰዓት ይሄም እንደገና በላቢ ያለምንም ኮሙኒኬሽን ከሳተላይት መስመር ላይ እንድንወርድ ተደርገናል ማለት ነው። ሁለተኛው የጃዙር አፈና ያልኩት ነው። በሶስተኛ ደረጃ ላይ የአየር ሞገድ ወንበድና ነው። ህዝባዊ ወያኔ ሓርነት ትግራይ ወንበዴ ተብሎ ሲነገር፣ ድልድይ ሰባሪ ተብሎ ሲነገር፣ ባንክ ዘራፊ ተብሎ ሲነገር፣ በተመሳሳይ መልኩ አሁንም የአየር ላይ ወንበድናን ይፈጽማል። እንዴት ብላችሁ ተጠይቁ ይሆናል። ጃም መደረግ ወደማይችል የሳተላይት ኩባንያ ላይ ገብተን ጃም ማድረግ በሚያቀታቸው ሰዓት የዛ የሳተላይት ኩባንያ ኢንተረስት ባለበት ቦታ ላይ የዛ ሳተላይት ኩባንያ ኢንተረስት ባለበት ቦታ ላይ ሄደው ጥቃት መፈጸም ጀመሩ። ጃም ማድረግ ጀመሩ። በዛ ቦታ ላይ እነማን ይሰራጫሉ? በዛ ቦታ ላይ የሚሰራጩት እነ ሲኤንኤን እና አልጀዚራ የተለያዩ መገናኛ ብዙሃኖች አሉ ማለት ነው። ስለዚህ ከኛ ከትናንሾቹ ከምንንፈራፈረው ለነጻነት ከምንታገለው ኢሳት፣ ቢቢኤን፣ ኦሮሚያ ሚዲያ ኔትወርክ የመሳሰሉት ሚዲያዎች እና አልጀዚራ እነ ሲኤንኤን የሚሰጧቸው ጥቅም ስለሚበልጥ ከዛ ላይ ያ የሳተላይት ካምፓኒ አማራጭ ስለሌለው እኛን ያወርደናል ማለት ነው። በምን ህዝባዊ ወያኔ ሓርነት ትግራይ በፈጠረው የአየር ሞገድ ወንብድና ማለት ነው። እና ይሄ የአየር ሞገድ ወንብድና ኢሪስፖንሲብል በሆነ መንግስት የሚከናወን የሀገራችንንም ገጽታ የሚያጠለሽ አገራችን በመጥፎ እንድትታይ የሚያደርግ ከተለያዩ ሀገራት ጋር የሚያነካካ ጉዳይ ነው። ሌላው የሳተላይት ግልጋሎትን ማወቅ ነው። ይሄኛው አራተኛው የአፈና ዘይቤ ማለት ነው። የሳተላይት ግልጋሎትን በምን አይነት መልኩ ያውቃል? ባለፈው በኦሮሚያ በተቀሰቀሰው የነጻነት ጥሪ ህዝባዊ አመጽ በሱሉልታና በአካባቢዋ የሚገኙ የሳተላይት ዲሽ ተከታታዮች በየቤታቸው ላይ የፌደራል ፖሊስ የአይሱዙ መኪና ትራክ ይዞ ጭኖ የሳተላይት ዲሻቸውን በማራገፍ የሳተላይት ዲሻቸውን በመንቀል ያደረገው ሌብነትና ዘረፋ ከነፎቶ ማስረጃው ጭምር ይመጣልን አለ። ብዙ የድምጽ ማስረጃዎችም አሉ በዚህ ላይ ማለት ነው። እነዚህ ይሄን ከተዘረፉ በኋላ ሰዎቹ ከተወሰነ ቀናት በኋላ ጉዳዩ ዓለም አቀፍ ትኩረት በሚያገኝበት ሰዓት የሳተላይት ዲሻችሁን ነቅላችሁ መመልሳችሁ መትከል ትችላላችሁ ተብሎ ኢንስትራክሽን ተሰጣቸው። በዚህ ሰዓት ግን ሰብስበው የወሰዱት የሳተላይት ዲሽ መለየት ስለማይቻል ያ ሳይመለስላቸው አዲስ ገዝተው እንዲሰቅሉና ለገንዘብ ኪሳራ እንዲዳረጉ የሆነበት ሁናቴ አለ ማለት ነው። ስንቱ የኢትዮጵያ ሕዝብ ነው የሳተላይት ዲሽን መግዛት የሚችለው? በኢትዮጵያ ሕዝብ ደረጃ ይሄ በጣም ከባድ ነገር ነው ማለት ነው። ሌላ ኢትዮጵያ ውስጥ ያሉ ሚዲያዎችን መዝጋት። ለምሳሌ ኢትዮጵያ ውስጥ የሚንቀሳቀሱ ሚዲያዎች ይኖራሉ። ኢትዮጵያ ውስጥ የሚንቀሳቀሱ ሚዲያዎችን ድምጻቸው ለህዝብ እንዳይሰማ፣ ድምጻቸው ህዝብ ዘንድ እንዳይደርስ የተለያዩ ምክንያቶችን በመፍጠር እነዚህን ሚዲያዎች የመዝጋት ሁናቴ ያለ ማለት ነው። ፍርድ ቤትን እንደ መዝጊያ መሳሪያ በመጠቀም ኢትዮጵያ ውስጥ ያለምንም አማራጭ ወይም ደግሞ ያለምንም ህዝባችን የተለየ ድምፅ እንዳይቀር የሚደረግበት ሁናቴ አለ ማለት ነው። ሌላው ጋዜጠኞች ከሀገር እንዲሰደዱ ወይም ደግሞ ጋዜጠኞች እንዲታሰሩ ወይም ደግሞ ፍርድ ቤትን እንደ ማፈኛ በመጠቀም ጋዜጠኞችን በማስፈራራትና በማሰር የሚፈጠር የአፈና ዘይቤ አለ ማለት ነው። ከጃሚንግ መድረኮች አንዱ ደግሞ ሌላኛው ከጻፍኩት እዚህ ጋር ያለፍኩት ነገር ነበረ ሲለኝ ከጃሚንግ መተዶች አንደኛው ምን ነበረ? ጀስት
ኦን ሪከርድ ለማስቀመጥ ያህል ነው። አንደኛው ሜተድ መብራት ማጥፋት ነው። ለምሳሌ አንዳንድ ፕሮግራም እንዲህ አይነት ፕሮግራም እናስተላልፋለን እንዲህ አይነት ነገር ይተላለፋል ብሎ በኢሳትም ይሁን በሌሎች የመገናኛ ብዙሃኖች እኛም ጋር ሆነ ቢቢኤን ኦሮሚያ ሚዲያ ኔትወርክም ላይ ሆነ ሞቅ አድርገን ማስታወቂያ ለቀን ጋዜጠኞቹ ስንሄድ ልክ ሰዓቷ ስትደርስ መብራት ይጠፋል። ስለዚህ ይህን የመሳሰሉ አፈናዎች በኢትዮጵያ ላይ ይደረጋሉ ማለት ነው። ብዙ የግል ሚዲያዎች ተዘግተዋል። እዚህ ላይ ልብ ልንለው የሚገባ ነገር ቢኖር ብዙ የግል ሚዲያዎች ተዘግተዋል ብለን ስንናገር አንዳንድ የመገናኛ ብዙሃን ይንቀሳቀሳሉ። ቅድም አቅጣጫን ወደ ማጠቃለያ እየደረስኩ ነው። ቅድም አቅጣጫን ማመላከት ብዬ ነግሬያችሁ ነበረ። ህዝባችን አቅጣጫ የሚያመላክተው ይፈልጋል። ኢትዮጵያውያን ሙስሊሞች ራዲካላይዝ አንሆንም ብለው ሪፊውዝ አድርገዋል። በአሁን ሰዓት የአገሪቷ ግማሽ አካል የሆነው ኢትዮጵያዊ ሙስሊም ሊወክል የሚችል ድምፁን የሚያሰማለት አንድ ጋዜጣ ኢትዮጵያ ውስጥ የለም። በአሁን ሰዓት ኢትዮጵያዊ ሙስሊም አቅጣጫ ሊያሳይ የሚችል ድምፁን የሚያሰማለት በዓለም ላይ እየተከናወነ ያለውን አደጋ የሚገልጽለት ምሁራን የሚያቀርቡትን ጽሑፍ የሚያሳይ አንድ መጽሔት የለም። የአገሪቷ ግማሽ አካል ነው። በአሁን ሰዓት መጽሔትና ጋዜጣ ለኢትዮጵያውያን ሙስሊሞች ፍላጎት ኢንተረስት ሰራለሁ ብሎ በኢትዮጵያ ጎዳናዎች ላይ በአዲስ አበባ ጎዳና ላይ የሚንቀሳቀስ አንድ ጋዜጠኛ የለም። ኢማጂን እንግዲህ በቴሌቪዥን ደረጃ አንድ የሃይማኖት ሰበካ የሚደረግበት አንድ የቴሌቪዥን ጣቢያ አለ ማለት ነው። ስለዚህ በዓለማችን ላይ ያሉትን ሁናቴዎች ስንመለከት፣ በምስራቅ አፍሪካ ላይ ያሉትን ቀውሶች ስንመለከት የኢትዮጵያ መንግስት እንደውም ለሀገሪቷ ሰላም፣ ደህንነት የመገናኛ ብዙሃን ያስፈልጋሉ ብሎ የተለየ እንቅስቃሴ ወይም የተለየ እርዳታ ማድረግ ነበረበት፣ ግን የለም። ስለዚህ ያንን ቦታ ለመሙላት ነው እየሰራን ያለነው። ያንን ቦታ ለመሙላት ነው እየታገልን ያለነው። ያንንም ቦታ እንዳንሞላ ኢትዮጵያውያን ሙስሊሞችን የኢትዮጵያ መንግስት ራዲካላይዝ ለማድረግ ከፍተኛ ጥረት ሲያደርግ የለም አታደርጉም ብለን አቅጣጫ ስናሳይ የሙስሊም ምሁራንን ስኮላሮችን እያመጣን ስናሳይ ይሄን ማድረግ የለባችሁም፣ አገሪቷ ላይ ያሉት ሰዎች ራዲካላይዝ መሆን አለባቸው፣ በሃይማኖት መጨፋጨፍ አለባቸው፣ በብሔር ብሔረሰብ ጉዳይ መጨፋጨፍ አለባቸው በማለት እንደ አጥፍቶ ጠፊ በ11ኛው ሰዓት ላይ ያፈና ጫና እየተደረገብን እንገኛለን ማለት ነው። ይሄ የሚሳካ አይሆንም። ማጠቃለያ ምንድን ነው? በአንድ ሀገር ላይ ነፃነትን ለማምጣት የሀገሪቷ ዜጎች መበደላቸውን፣ መጨቆናቸውን፣ የነፃነትን ዋጋ ሊያውቁ ይገባል። ነፃነትን ማጣት፣ መበደል፣ መረገጥ፣ መገደልም አንዳንዴ መጨፍጨፍም አንዳንዴ ሲበዛ እየተለመደ ይመጣል። ህዝባችን እነሱ የሚያደርጉት ምንድነው? ያንን መበደል፣ ያንን መረገጥ እንዲለምደውና ከዚህ ሌላ የተለየ ህይወት እንደሌለው አምኖ እንዲቀመጥና በጭቆናቸው ስር በጫማቸው ስር እንዲሆን ለማድረግ ነው የሚጥሩት። ስለዚህ እኛ ደግሞ እያደረግን ያለነው ጥረት እንደ ሚዲያ፣ እንደ ኮሌክቲቭ ሚዲያ፣ እንደ ሁሉም ሚዲያ በሚዲያ ላይ እንደምንሰራ ሰዎች የለም መበደል፣ መጨቆን፣ መረገጥ፣ በአምባገነናውያን ስር መኖር አማራጭ አይደለም፣ ግዴታ አይደለም። ስለዚህ ለነፃነታችሁ ከዚህ የተለየ ነፃነት አለ፣ ነፃነታችሁን መቀዳጀት አለባችሁ እያልን ነው እየታገልን ያለነው። በዚህ ትግላችን እንቀጥላለን። ላፈና አንንበረከክም። አላህ ይስጥልኝ። አመሰግናለሁ። በነገራችን ላይ አንድ የረሳሁት ነጥብ አለ።
ኮንትራት ስንፈርም ከሳተላይት ካምፓኒዎች ጋር አፈና ወይም ጃሚንግ እዛ ላይ ይገባል። አንደኛ አፈና ወይም ጃሚንግ እዛ ላይ ኮንትራቱ ተርም ላይ ይገባና ያ ሚዲያ ሲታፈን ወይም ደግሞ የጃሚንግ ሰለባ ሲሆን ያስቀመጠው ዲፖዚትን በሙሉ ይከስራል። ስለዚህ ሚዲያዎቹ ዲፖዚታቸውን እየከሰሩ እንደገና ሌላ ኮንትራት እየፈረሙ ዲፖዚታቸውን እየከሰሩ የፋይናንስም ቀውስ ለመፍጠር በሚዲያዎቹ ላይ ነው እንግዲህ ይሄ አምባገነናዊ መንግስት እየጣረ ያለው። ይሄንን እንድታውቁት ነው።